ሰላም ጤና ይስጥልን ውድ ቲቪ ተመልካቾቻችን እንግዲህ ዛሬም በኩሪፍቱ ጉዳይ አንዳንድ ነገሮችን ወደ እናንተ ለማንሳት በዚ ተገናኝተናል ከእናንተ ጋር የምንቆየው እኒማኔ ሊብሶ ባልደረባዊ እንዲሁም የቴሌቪዥን ፕሮዳክሽን ማኔጀር ዳዊት ጃራ በጋራ በመሆን ነው እንዴት ናችሁ ወይ እንግዲህ በኩሪፍቱ ዙሪያ የተነሱ ሀሳቦችን እናነሳለን ዛሬ እንግዲህ የቢሾፍቱ ኮሚኒኬሽን ካወጣው መረጃ በመነሳት እዛ ሀሳቦች ላይ አንዳንድ ነገሮች እናነሳለን ከዛ በመቀጠል ሀምዴ ዘጠኝ የተጀመረ የሚዲያ ዘመቻ አለን ስለሱ ጉዳይ ደግሞ ሰፋ ያለ መግለጫ ደግሞ ይኖርናል ማለት ነው ነገሮች እንዴት እንደሚሳለጡና እንዴት እንደሚሄዱ የምናነሳ ይሆናል እንግዲህ ሽሜ የማየት ድሉ አግኝተሃል የኮሚኒኬሽኑ ያወጣው እና ለማንበብ ያክል እንደዚህ ላል በኩሪፍቱ ሀያቅ ለረዥም ጊዜ ያለማ 28 ሄክታር መሬት አስመልሶ ለህዝብ ጥቅም እንዲውል ማድረግ ህገ መንግስቱን መታደግ ነው የኦሮሚያ ክልል መንግስት እንዲሁም የብሾፍቱ ከተማ አስተዳደር ለእምነቶች ሃይማኖቶች ሁሉ በኩልነትና በክብር እንዲሁም ህግና አቅምን መሰረት አድርጎ የጠየቀውን አገልግሎት እየሰጠ እንደሆነ ይታወቃል ለወደፊት እየሰጠ ይቀጥላል ይህ በእንዲህ እንዳለ ውስንና ለትውልድ የሚተላለፍ መሬትን በተገቢው እና በህግ የማስተዳደር ግዴት ያለበት መሆኑ መዘንጋት የለበትም ሃይማኖትን ሽፋን በማድረግ የህዝብንና የመንግስትን ንብረት እንዲባክን ማድረግና የናስታኩ የተወሰደውን ንጋ እርምጃ በሚዲያ ተጽዕኖ ለመቀልበስ መሞከር ሙከር ህገ መንግስትን መናቅም ጭምር ነው ስለዚህ የኢትዮጵያ ቃልዊት ቤተክርስቲያን የመንግስትና የትውልድ ውስን ሀብትን በሚዲያ ጋጋታ ለመመዝበር መሞከር ተገቢ ያለመሆኑን ተገንዝባ በከተማ መስተዳድሩ ላይ ጠራችሁን የሚዲያ ዘመቻ እንድታቆም በትትናን ጠይቃልን ይላል እንግዲህ የኮሚኒኬሽኑ በፌስቡክ ገጹ ላይ ያስቀመጠው ይህ እንዴት ትመለከተዋለች ሜስኪ ያንተን እይታ አጋራ እሺ እንግዲህ ሰሞኑን ትልቁ አጀንዳ የመገናኛ ብዙሃን መነጋገሪያ ይሄው የእኛ ቤተ ክርስቲያን የቃልወት ጉዳይ ሆኗል በጣም የሚያሳዝን ነው የሁላችንንም ልብ የነካ ነው ጉዳዩ የፍትህ ጉዳይ ነው ጉዳዩ እንደ ዜጋ መብት ተከብሮ ለዋላዊነት እንደ ግለሰብ ለዋላዊነትህ እንደ ሃይማኖት ተቋምም መብት ተከብሮ የመኖርና ያለመኖር ጉዳይ ነው እና ጉዳዩ በዚህ ብቻ የሚያቅበቀ ሳይሆን ወደ ትውልድም ሊተላለፍ የሚችል ቁርሾ ሊያስቀር የሚችል አሳሳቢ ጉዳይ ነው እኔ ይህም መግለጫ እንዳየው መጀመሪያ ራሴን የጠየቅኩት በእርግጥ የቢሾፍቱ ከተማ አስተዳደር ኮሚኒኬሽን ነው ወይ ይሄንን የጻፈው በእርግጥ ምክንያቱም ማመን አቃተኝ ይህንን ነገር ማመን አቃተኝ ምክንያቱም ነገሩ ጩኸቴን ቀሙኝ አይነት ነው የሆነው እና አንዳንድ ቃላትን እስቲ አሁን አንተ እንዳነበብከው እንደው በአጭሩ አፍታቶ ለማየትን ሞክር በእርግጥ የቢሾፍቱ ከተማ አስተዳደር እንዲህ ብሎ ጽፏል ወይ እንዲህ የማለትስ ሞራል አለው ወይ የሚለውን ነገር እንዳስብ ያደረጉኝን አንዳንድ ነጥቦች ላንሳ ለረጅም ጊዜ ያለማ ሚል ቃል አለ ለረጅም ጊዜ ያለማ አሁን እየተወሰደ ያለው ቦታ ላይ አግባብ ባልሆነ ህጋዊ አሰራርን ባልተከተለ ቤተክርስቲያን ሙሉ ሰነድ ሙሉ ዶኩመንት ይዛ ለአመታት ይዛው መንግስት በፈቀደው መሰረት በተለይ ደግሞ የሚገርመው ያንንም ቦታ የተረከበችው ከዚሁ ከተማ አስተዳደር መሆኑ ነው ሰጪም ነጣቂም ራሱ መሆኑ እና እንዲ አይነት መግለጫ ደግሞ ሲወጣ ጩኸትን የመቀማት አይነት ነገር መኖሩ ነው ለረጅም ጊዜ ያለማ ይላል አሁን ታጥሮ እየፈረሰ እኮ ያለው ማሰልጠኛ የነበረ ነው ልማት ስንል ምን ማለት ነው ልማት ስንል እኮ አካባቢያዊ ወይም ቁሳዊ ብቻ ሳይሆን ሰዋዊም ነው አሁን እየፈረሰ ያለው ማሰልጠኛ ነው በርካታ ባለሙያዎችን ያፈራ ማዕከል ነው እየፈረሰ ያለው ትናንትና ቆርቆሮ ሲነቀል ግርግዳ ሲፈርስ በዜና እወጃችን ክፍለ ጊዜ ያየ ነው በርካታ ባለሙያዊ ሰልጥነው የወጡበት የማሰልጠኛ ማዕከል ነው የሰው አይምሮ አደል እንደ አንዱ ልማት መሬት ላይ አስፋልት መስራት ህንፃ መገንባት ግድቦች መገንባት እኮ ብቻ አይደለም ያ ነገር በርካታ ባለሙያዎች ያስፍራ ያሲነቀል የነበረው ቆርቆሮ ያችን ስፖት ነው እኔ ስለ ጠቅላላው የኩሪፍቱ ማዕከል አላልኩም በዛች ስፖት ላይ በርካታ ባለሙያዎች ሰልጠነው ወጥተው ዛሬ አገርን ህዝብን እያገለገሉ ይገኛሉ ያለማ ሲባል ከምን በመነሳት ነው እራሱ የልማት ትርጓሜው የፍች ያሰጣጡ ግራ ያጋባሃል ከሰው በላይ የሚለማ ነገር ምን ነው የመጀመሪያው አሁንም ተቀጥሎ ደግሞ ተጨምሮ ይታጠራል ይሰጣል ይቀነሳል የሚባለውን ቦታ ህፃናት ያደጉበት ነው ለውጡ ጊዜ በ1983 ዓ ምት በተደረገው ለውጥ እዚህ በቅሎ ቤት አካባቢ ፍንዳታ ነበር ያ ፍንዳታ ብዙ ወላጆችን ህይወት በመቅጠፉ በርካታ ህፃናት ወላጅ አልባ ሆነው ወላጅ አጦ ነው በነበረበት ወቅት ከየጎዳናው ከየሰፈሩ አንስታ ያሳደገች ቤተክርስቲያን ናት የኢትዮጵያ ቃለወት ቤተክርስቲያን ቀጥሎ ይወሰዳል የሚባለው ዛሬ በመላ በአለም ደረጃ በመላው ዓለም በሀገር ውስጥ እዚህም በዋና ጽፈት ቤት ከእኛ ጋር መስራት የቻሉ ቤተ ክርስቲያን እናት ሆና አሳድጋ ያበቃቻቸውን ህፃናት ያሳደገ ቦታ ነው ቤተ ክርስቲያን በሰው ላይ ስሰራ ቆይታለች እና ለረጅም ጊዜ ያለማ ሲባል እንደው እውነታውን ስናይ እንደው ሎጂካል ዴፊኒሽን ስንሰጠው ያስኬዳለው የሚለው አንድ ነገር ነው ሌላው ህገ መንግሥትን መታደግ ነው የሚል ቃል አለ የኢትዮጵያ ሁን አሁን የኢትዮጵያ ቤተ ህገ መንግሥትን የሚጥስ ምንድን ያደረገችው ጠየቀች ቦታ ተሰጣት ዶክመንቷን ያዘች ገብሪ በተባለችበት የማዕከሉ ክፍል ላይ የገበረች ቆየች ከዛ ውጭ በዛ ማዕከል የተለያዩ ሆርቲካልቸር ይሄ የአበባ በለው የአትክልትና ፍራፍሬ የዶሮ እርባታ አሁን ደግሞ ሪሰንትሊ የንብ እርባታ እንትኖችን ጀመረች ለአካባቢው የግብርና ቴክኖሎጂ ሽግግር አደረገች ኖረች በተባለው መሰረት በኮሪደር ልማቱ ወደ ሶስት ሜትር ምናምን ከፊት የሁሉም አጠር እንደተነካ ፍርሽ ስትባል በፍጥነት አፈረሰች ታዘዘች ከዛ ወዲህ የኔ ይዞታ ነው ህጋዊ ነው ህጋዊነቴን ደግሞ የሰጣችሁኝ እናንተው ናችሁ ያለ ህጋዊ አሰራር እንዴት መለሳችሁ ትነጥቁኛላችሁ በማለቷ ህገ መንግስት መታደግ ነው ሲባል እንደው ቃሉ ሳይከብደም ወይ በእውነት በእውነት ከትልቅ ይቅርታ ጋር የቢሾፍቱ ከተማ አስተዳደር ኮሚኒኬሽን ይሄንን መግለጫ እንዳወጣው ጥርጣሬ ስላለኝ ነው ይላሉ ብዬ አላስብም ባለሙያዎች ይኖሯቸዋል የህግ ሰዎች ይኖሯቸዋል ቤተክርስቲያን ህገ መንግስትን ጥሳ ህገ መንግስትን ለመታደግ ነው የሚል መግለጫ ጩኸቴን ቀሙኝ አይነት ነው አንዳንድ እንትኖችን የገረሙኝን ቃላት ከመሀል ለትውልድ የሚተላለፍ መሬትን በተገቢውና በህግ የማስተዳደር ግዴታ ያለብን መሆኑ መዘንጋት የለበትም ይላል ልክ ነው በተገቢውና በህግ የማስተዳደር ግዴታ ካለማ በተገቢውና በህጋዊ መንገድ ውይይት ተደርጎ ቃሌውት ላይ ያለው ችግር ምን እንደሆነ በህግ ተኪዶ ውሳኔ ይሰጣል እንጂ ታጣቂ አቁሞ ገለል በሉ ብሎ ሰዎችን ገፍቶ በጉልበት ይታጠራል እንዴ ምንድን ነው እየተባለ ግን ያለው በተገቢውና በህግ የማስተዳደር ግዴታ ያለብኝ አካል ነኝ ይላል በተገቢውና በህግ ማስተዳደር ያለበት አካል በሰላም ሀገር ቤተ እኮ መጽሐፍ ቅዱስ ነው እንጂ ታጣቂ የላት የምታዘምተው የሰላም ሰራዊት ናት ከመንግስት ጋር ለልማት የምትሰራ ነች የኢትዮጵያ ቃሌዎት ቤተ በዚያ ቦታ ላይ አይምሮችን ስሰራ ትውልድን ስሰራ ነው የኖረችው እና በሕግና በተገቢው ሁኔታ አስተዳድራለሁ የሚል አካል ህጋዊ ያልሆነ ነገር እንዴት ይፈጽማል ታጣቂዎችን አምጥቶ ኮኖ አቁሞ ሌሎችን ገፍቶ በጉልበት ነው ሁሉም ነገር እየሆነ ያለው ቤተ ክርስቲያን እንግዲህ ህጋዊ ነኝ የሚል አካል ህገወጥ ነገር ሲፈጽም እንዴት ነው የሚደረገው ነው ሃይማኖትን ሽፋን በማድረግ ደግሞ የሚል ቃል እኔ የቢሾፍቶች እናንተ ወይ የቢሾፍቱ አስተዳደር ኮሚኒኬሽን ነው ወይ ይሄን ያወጣው ሃይማኖትን ሽፋን በማድረግ ምን ተደረገ አባሌ ታሰረብኝ ማምለክ ተከለከልኩኝ ቤተ ክርስቲያኖች የተነቃቀሉ ተቃጠሉ ህዝብ የተሰደደ እኳል አለች ወይም ደግሞ የሃይማኖትን ስም እያነሳሽ ለሆነ የፖለቲካ ሽፋን እኳ አልተጠቀመችም ይህ ዞታዬ ይከበር ነው ያለችው ከእናንተ የተቀበልኩት ይዞታ ይከበርልኝ ህጋዊ ባልሆነ መንገድ አልነጠቅ ነው እና ሃይማኖትን ሽፋን ማድረግ ምን ማለት ነው ሌላው የህዝብና የመንግስትን ንብረት እንዲባክን ማድረግ ይላል አላውቅም የህዝብና የመንግስት ንብረት እንዲባክን ማድረግ ያንን መሬት ስትይዝ ቤተ ክርስቲያን የአካባቢውን ስነ ምህዳር ከተፈጥሮ ማንጻር ራሱ በርካታ አገር በቀል ዛፎችን ተክላ የሚታይ የሚታይ እኮ ነገር የተሰራው በዛ ስፍራ ላይ እና የባከነው ነገር ምኑ እንደሆነ አልገባኝም የልማት ጉዳይ የመሬት ይዞታ ጉዳይ ላይ አለማም የሚባል ነገር ካለ አንደኛ ክፍተቱን አሳይቶ በቅድሚያ የማልማቱንም መብት ለራሷ መስጠት ሳትችል ስትቀር ደግሞ ሌላ እርምጃ ሊወሰድ ይችላል ያም ህጋዊ አሰራርን ተከትሎ እንደተሰጣት ህጋዊ አሰራርን ተከትሎ ነው ሊወሰድባት የሚገባው ከሆነም እና እኔ ግልጽ አደለው በአጠቃላይ እንቆቅልሽ የሆነ መግለጫ ነው እና እኔ እንቆቅልሹ እንዲፈታልኝ ነው እንዲባክን የተደ የተወሰደውን ህጋዊ እርምጃ ይላል ህጋዊ የተወሰደውን ህጋዊ እርምጃ በሚዲያ ተጽዕኖ ለመቀልበስ መሞከር ህገ መንግሥትን መናቅ ነው ይላል ክርስቲያን ላይ የተወሰደው እርምጃ እውን ህጋዊ ነውን ህሊና ያላቸውን ሁሉ ጠይቃሉ የመንግስት አመራሮችን ሌሎችን እኛ ፖለቲከኞች አይደለንም እኛ የሃይማኖት ሰዎች ነን እኛ መብትን የምንጠይቅ ፍትህ ብለን የምንጮው ሰዎች ነን የዚህኛ ወይም የዛኛው ወገን ሰዎች አይደለንም እና የመንግስትና የህዝብና የመንግስት ንብረት የተወሰደውን ህጋዊ እርምጃ ይላል እውነት ታጣቂ አምጥቶ ድንገት አንድንግ ወሮ አጥሮ ከዚህ መለስ የእናንተ አይደለም ብሎ አምስት ሰዓት ላይ የኔ ነው ብዬ የነበረው አካል አምስት ተኩል ላይ የእኔ ሳይሆን ቀርቶ አዲስ ግንብ ተገንብቶ እንደ ምስራቅና ምዕራብ ጀርመንን እንደለየው በአንድ ሌሊት እንደተገነባው ግን ተገንብቶ የኔ ይዞታ ነው ብለህ የነበረው ነገር ህልም ሲሆንብህ የአካል ህጋዊ እርምጃ ወሰድኩ ማለት ይችላል ቤተ ክርስቲያን መቼ ተነገራት ሲታጠርም እኮ በአግባቡ ኑ ተዘጋጁ እንዲ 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 ስላደረጋችሁ ተብሎም እኮ ማወቅ አንድ ነገር ነው እና እንግዲህ ብዙ ነገር መና በሚዲያ ተጽዕኖ ለመቀልበስ መሞከር ህገ መንግሥት መናቅ ነው ይላል በሚዲያ ተጽዕኖ እኛ ኮ ህጋዊ እንቅስቃሴ ነው የምናረገው ህጋዊ የሚለው አሁን ህጋዊ እርምጃ ነው ተወሰደ የሚለው ለምሳሌ ሐሙስ ሐምሌ አራት ቀን ሁኔታው የሚገኝበትን ችግሩ የሚገኝበትን ደረጃ ለመገምገም የኢትዮጵያ ቃልዮት ቤተ ክርስቲያን ዋና ጸሐፊ ዶክተር ስሞን ሙላት ምክትል ዋና ጸሐፊው ዶክተር ኤርሚያስ የህይወት ቲቪ ሁለት ባልደረቦቻችን አንተም አንዱ ነበርክ እና አንድ አሽከርካሪ ወደ ስፍራው ሄደው ነበር እንግዲህ ሄዳችሁ የሆነውን ታቃለ የሚዲያ ቁሳቁሶቻችንም እናንተም ከናሽከርካሪው ከነተሽከርካሪው በቁጥጥር ስር ውላችሁ ከተወሰነ ንግግሮች በኋላ ነው እንደገና ልትለቀቁ የቻላችሁት ሰውን ከሜዳ መያዝ ህጋዊ ነው ወይ ነው የህግ ትርጓሜው ምንድን ነው ነው ህግ አለ ሲባል ሰው በህግ አምላክ ሲል ምን ማለት ነው ህግ እኮ ደካማና ብርቱ ባለጸጋና ምስኪን ጌታና ሎሌ ሳይል ሁሉንም የሚዳኝ ነው ህግ የተጻፈ ዝርዝር አንቀጾች ንዑስ አንቀጾች ያሉት የአንድ ማህበረሰብ መተዳደሪያ ነው ጉልበት የሌለው ጉልበት ካለው እኩል የሚዳኝበት ነው ህግ ጉልበት ያለውን የሚያስታግስ ያፈነገጠውን እኮ አርሞ የሚመልስ ነው እና ህጋዊ እርምጃ ነው ወይ መሪዎቻችን በሜዳ ተይዘዋል ባለሙያዎቻችን በሜዳ ተይዘዋል እቃችን ተግቶ ሄደዋል ህጋዊ ወደ ነበረ ይዞታችን ስንሄድ እንደ ህገ ወጥ ተቆጥረን በቁጥጥር ስርመዋል መዋል ይሄ ህጋዊ ነው ወይ ነው ይህን ነገር በደንብ ተሰምሮበት ቢታይና ሕገ መንግስት መናቅ ይላል የኢትዮጵያ ቃሌው እኮ ቤተ ክርስቲያን እኮ አጠቃላይ ወንጌላውያን አማኞች እኮ በአንጻራዊነት ከብዙ እምነት ተከታዮች አንጻር በጠብ ጉዳይ ላይ ችግሮችን በኃይል በመመለስ ጉዳይ ላይ በጉልበት ለመቀልበስ በመሞከር ጉዳይ ላይ እኮ በጣም በለዘብተኝነት የሚሄዱ በህግ የሚዳኙ ድንጋይ እየተወረወረባቸው የሚሸሹ አቅም እንኳን ቢኖራቸው ነገሮችን መጽሐፍ ቅዱሳዊ በሆነ መንገድ የሚፈቱ ለዘብተኛ እኮ የሚባል ነው የወንጌላውያን አማኞች አቋም እና ህገ መንግስት መናቅ ይላል እንደ ወንጌላውያን አማኞች ህገ መንግሥትን አክብረው የሚኖራለ እንዲ ትንሽ ጥያቄ ስላለኝ ነው ነገ አንዳንዱ ግራ የሚያጋባ ነገር ነው አንድ እንትን አለኝ የኢትዮጵያ ቃሌዎት ቤተ ክርስቲያን የመንግስትና የትውልድን ውስን ሀብት በሚዲያ ጋጋታ ለመመዝበር ይላል እዚህ ጋር ቤተ ክርስቲያን ሌባ ሆነች እሱ ብቻ ሳይሆን ኢቨን ይጋጫል አሁን ህጋዊ የሆነ ነገር ነው እየሰራን ያለነው እያለን ያለው ኮሚኒኬሽኑ እና ሚዲያ መጥራት ደግሞ ህጋዊ አይደለም ነው አሁን እያለን ያለው ሚዲያ ጋጋታ የሚሰብሰቡ ምክንያቱም እኛ ያለንበት ሀገር አሁን የመናገር ነጻነት የሚባል ነገር አለ የመናገር ነጻነታችንን መጠቀማችን ራሱ ህገ ነው ነው አሁን እየተባለን ያለ ነው ይሄኛው እርስ በርሱ የጻፈው ያወጡት መግለጫ ወይንም ደግሞ ፖስት ያደረጉት ነገር እርስ በርስ ራሱ የሚጋጭ ነገር ነው እና ከዚህ አንጻር እንዲታየዋለ መናገር የለብንም ወይ ምክንያቱም ያደረገችው ነገር ቢኖር ቤተክርስቲያን የጋዜጣዊ መግለጫዎች ተከታይ የሆኑ መግለጫዎች ሲወጡ ነበር እነዚህም ደግሞ እየደረሰብን ያለው ነገር ይሄ ነው ይወቅልን ሁሉም ሰው ይወቅልን ነው አሁን ምክንያቱም ታጥሮ የሆነ በድብቅ የሚሆን ነገር የለም ነው ገባ ስለዚህ እነሱ አሁን እኛም የታሰሩት ወንድሞቻችን አብረውን የሚሰሩ ሰዎች ናቸው የታሰሩበትን ምክንያት ለመቅረጽ መሞከራቸው ነው ስለዚህ እስከ መቼ ድረስ ነው ካሜራ የያዘ ሰው ባለበት ቁጥር የሆነ ነገር በተፈጠረ ቁጥር ካሜራ ብድግ ስታደርግ የምትታሰርበት ምክንያቱም ሀሳብህን እንዳትናገር ሀሳብህ እንዳይወጣ ምክንያቱም ይሄ ሀሳብ እውነት እኮ ነው እውነት እኮ ባይሆን እኮ እኛም ደፍረን አንቀርጽም ለምን ትዋሻለች ቤተክርስቲያን ቤተክርስቲያን ከእውነት ጋር ነው የምትቆመ እውነት የሆነውን ነገር ልክ ያልሆነውን ነገር ይሄ ነገር ልክ አይደለም ግፍ እየተሰራብኝ ነው ብላ መናገሯ እንደ ጋጋታ እንደ ይሄ እንደሆነ ነገር እየተቆጠረ ያለበት ነው ዛሬ ደግሞ ቤተክርስቲያን ሆነ አንድ እርምጃ ወስዳ ጀማሪ ማትሆን ከሆነ ነገ ደግሞ ማብቅ አይኖረው ዛሬ ዝም ብንልስ ብለን ቢወሰድ ይሄ መሬት ዛሬ ሚዲያ ላይ ባንናገር እግዚአብሔር በሰጠን እድል ምክንያቱም እግዚአብሔር ብቻ አለም ይን ህገ መንግስቱ ራሱ የሰጠን መብት ነው መናገር ሀሳብን በነፃነት የመግለጽ መብት አለን ስለዚህ ይሄንን መብታችንን ሳንናገር ሳንጠቀምበት ዛሬ ተወሰደብን ዝም ብንል ቢወሰድ ነገሳ ደግሞ ሌላ ቦታ ያለው ይዞታችን እንደማይወሰድ ምን ማረጋገጫ ነገስ ደግሞ ዚሄድ ደግሞ መጥተው ደግሞ እየተጠቀምንበት ያለው ቢሮ የእናንተ አይደለም ብለንም የማንገፋበት ምን ማረጋገጫ አለ? ይሄኛው ቢነሳ ጥሩ ይመስለኛል ትክክል ነው በጣም መሰረታዊ ነገሮችን ያነሳው እና በሚዲያ ጋጋታ ለመመዝበር መሞከር ተገቢ አይደለም ይላል ቤተ ክርስቲያን ቆይስቲ መመዝበር እኮ ማለት የሌላ የሆነን ለአንተ የማይገባውን ሀቅ መውሰድ ማለት ነው መስረቅ ማለት ነው በጉልበት በማታለል ሊሆን ይችላል ከነዚህ ሁሉ ውስጥ ቤተክርስቲያን ምንድን ያረገችው መዝባር የሚያስብላት የተቀማ ጩኸት ነው እየተጮኸ ያለው የተቀማ ጩኸት ቤተ ክርስቲያን ጩኸቷን ተቀምታለች ተመዝብር ያለው ማለት ነው የሚገባት ወይስ መዝብረሻል ነው መመዝበር የሚዲያ ጋጋታ የተባለውን በአግባቡ አስቀምጠኸዋል እኛ እኮ የሚዲያ ፍቃድ አግኝተን ነው የምንሰራው በሚዲያ ፍቃድ እኮ ህገወጥ የሆነ ነገር ቀስቅሰን አናቅም የክርስቶስን ወንጌል ነው የምንሰብከው በሰላም አብሮ መኖርን ነው የምንሰብከው መንግስትን ማክበርን ነው የምንሰብከው ለመንግስት ባለስልጣናት መጸለይን ነው የምንሰብከው ለትውልድ መታነጽ ነው የምንጸልየው ሚዲያዎቻችን እኮ የሰላም ማወጃ መሳሪያዎቻችን ናቸው በሚዲያ ጋጋታ ተብሎ ህገ ወጥ የሆነ ዐመፅን የሚቀሰቅስ እኮ የሚዲያ ይዘት የለንም እኛ አጀንዳ ሴቲንጋችን እኮ ወንጌልና ወንጌል የአገር ሰላምና ብልጽግና ነው ሰው እግዚአብሔርን ፈርቶ እንዲኖር ነው እርስ በርሱ ተከባብሮ እንዲኖር ነው እና በሚዲያ ጋጋታ ተብሎ እንደውም የወንጌላውያን አማኞች ሚዲያ ይሄም ስም አይገባው እውነቱን ስንናገር ለልማት የቆመ ነው ለሁለንተናዊ ልማት ለአይምሮ ልማት ለአካባቢ ልማት ለቁሳዊ ልማት የቆመ ነው እና ሰዎችን ከእግዚአብሔር ጋር ለማስታረቅ የምትሰራ ሰላማዊ ቤተክርስቲያን በሚዲያ ጋጋታ መዝባሪ ተብላለ ዛው እያንዳንዱ ቮካብለሪ እያንዳንዱ የቃላት ፍቺ ያማል ያማል እኔ የኢትዮጵያ ቃሌዎት ቤተ ክርስቲያን አባል ብቻ አደለው ኢትዮጵያዊም ነኝ ዜጋም ነኝ እንደ ዜጋ በሀገር ተስፋ መቁረጥ የለብኝም ተስፋ የሚያስቆርጥ ነገር ነው እየታየ ያለው መንግስታችን እንወዳለን አገራችን እንወዳለን ሕዝባችን እንወዳለን እንጸልያለን እናለቅሳለን በየስፍራው ያሉ ችግሮች ግጭቶች እንዲቆሙ ሞት እንዲገታ ሁልጊዜ እንቃትታለን ግን እንዲህ በአደባባይ በጠራራ ፀሀይ ፍትህ ተጓድሎ ፍትህ የጎደለበት ደካማው ፍትህ አጉዳይ ተደርጎ ሲወሰድ ነገሮች ሲገለበጡ ጩኸት ሲቀማ ያማል በዚች ሀገር ላይ እና የመንግስትን ጣልቃ ገብነት በጣም እንለምናለን እንጠይቃለን እንማጸናለን ነገሮች በዚህ መልክ ያልቃሉ ብለን አናስብም ለትውልድ የሚተላለፍ ቁርሾ ይቀጥላል ብለን አናስብም ሰላማዊ ለሆነች ብዙ ታላላቅ ነገሮችን ለሰራች ለዚች አንጋፋ ቤተ ክርስቲያን ይሄ አይገባትም ይሄንን እንጠይቃለና ምን ይላል መጨረሻ ላይ ወደዚህ ስመለስ በከተማ መስተዳድሩ ላይ የጠራችሁትን የሚዲያ ዘመቻ ይላል የጠራችሁትን የሚዲያ ዘመቻ እኛ ማንንም ለሚዲያ ዘመቻ አልጠራንም ግን ጩኸታችንን ስንጮህ ራሳችን የተቀማነውን ፍትህ ለማስመለስ ስንጮህ ንጹህ ንብረታችንን በህጋዊ መንገድ ከመንግስት የተቀበልነውን መልሰን ህጋዊ ባልሆነ መንገድ በዛው አካል ስንነጠቅ ስንጮህ የሰሙ ለፍትህ የቆሙ ከእኛ ጋር አብረው ጮኸዋል በዚህ ደግሞ ማንም ሊወቀስ አይገባም ይሄንን ነው ምለው እና ሌላ ትንሽ በመጨረሻ ማስተላለፍ የምፈልገው አማኒ በርካታ ክርስቲያናዊ ሚዲያዎችን በርካታ ባንል ጥቂቶችን ማመስገን እንፈልጋለን የካውንስሉ ድምፅ የሆነው የኢትዮጵያ ወንጌላውያን አማኞች ካውንስል ድምፅ የሆነው ኢቫንጀሊካል ቲቪ ትልቅ ክብር ይገባዋል በጣም ብዙ ነገሮቻችንን ሽፋን ሰጥቶናል አግዞናል ኤልሻዳይ ቴሌቪዥን በዜና ወጃዎቻቸው አግዘውናል ጂኤምኤምም በተመሳሳይ መልኩ ሌላው ቀርቶ አሁን በወንጌል ዙሪያ የማይሰሩ እንደ ናሁ ኢሳት ቲክፋ የእኛ ቲቪ የመሳሰሉ በሙሉ ከጠገባችን ቆመው የተቀማ ጩኸታችንን ጮኸውልናል እነሱን ላመሰገን እፈልጋለሁ ትዝብቴ ደግሞ የእነንትና ቤት ሲንኳኳ ነገ ለእኔ ብሎ ደግሞ የማይሰማ አለ የወንጌላውያን አማኞች አስራ ሁለት ነው ምናምን ቴሌቪዥን ያለው ሶስቱ ናቸው ድምፃቸውን ያሰሙት እናዝናለን ለምን ለእውነት የማይጮህ ሚዲያ ለእውነት የማይጮህ ሚዲያ ተራቁሳዊ ነገር ብቻ ለመሰብሰብ ሲጮህ ማየት ያሳዝናል ያማል እኛ የሙሉ ወንጌል ቢሾፍቱ ላይ ርስቷ ሲነካ የሙሉ ወንጌል ይዞታ ሲነካ ጮኸናል ህይወት ቲቪ ምን እንዳደረገ አለም ምስክር ነው እኛ ቦሌጋ ላለው የመሰረተ ክርስቶስ ይዞታ ጮኸናል የወንጌላውያን አማኞች ችግር ባለበት ቦታ ሁሉ የኢትዮጵያ ቃልወት ልሳኔ የሆነው ህይወት ቲቪ ጮኋል ለእውነት ለወንጌል ጮኋል ብዙዎቹ ግን እንደ ታዛቢ እንደ ፊቸር ፊልም ቆመው እያዩን ነው እና ነገ ደግሞ ምን እንደሚመጣ አይታወቅም ቢያንስ ቢያንስ የያዝነው ሚዲያ ለምንድን ነው መጠቀም ያለብን ብለን እንደው ሐቁም ብንረዳና እግዚአብሔር እውነቱን ቢያበራልን ጌታ ይባርካችሁ የጨዋችሁትንም ጌታ ይባርካችሁ ያልጨዋችሁልንንም ጌታ ይበርካችሁ እኔ እንግዲህ ፍርዱን እግዚአብሔር ይስጠን ነው መልካም እኔም ትንሽ ስለዚህ እናውራ ምናልባት በቢሾፍቱ ኮሚኒኬሽን በፌስቡክ ገጽ ወደ ሺህ ተከታዮች ያሉት ገጽ ነው የቢሾፍቱ ኮሚኒኬሽን የሚለው ወደ 26 ላይኮች አሉት የሚያስቀምጣቸው ፔጁ የጆርናሊዝም ደግሞ የጋዜጠኝነት ፔጅ እንደሆነ ያስቀምጣል የቢሾፍቱ ኮሚኒኬሽን አት ጂሜል ኮም የሚል የኢሜል አድራሻም አለው። ከዛ ጋር የይዞ የኢትዮጵያ ቤተክርስቲያናት ካውንስል ያወጣውን ምድነው መግለጫ ለማውጣት ሚዲያዎችን የጠራበትን ደግሞ ደብዳቤ ያስቀምጣል ከታችን ደፎቶ እኔም ከዚህ ውስጥ አንድ ሁለት ሀሳቦችን ነው ወደ እናንተ ለማድረስ የፈለግኩት በኩሪፍቶ ያቅ ለረዥም ጊዜ ያለማ ሀያ ስምንት ሄክታር መሬት አስመልሶ ለህዝብ ጥቅም እንዲውል ይላል ሁን አስመልሶ ለህዝብ ጥቅም እንዲውል የሚለው የኢትዮጵያ ቃልዮት ህዝብ የምን ሀገር ህዝብ እንደሆነ ትንሽ ጥያቄ ንጠይቅ አድርጎኛል ለህዝብ ጥቅም ነው እስካሁን ማን ነበር እየጠቀመበት የነበረው ህዝብ የተጠቀመበት አልነበረም ወይ ወይስ እስከዛሬ የጠቀመበት የነበረው ህዝብ እንደ ህዝብ እየተጠቀሰ አይደለም ወይ የሌላ ሀገር ህዝብ ነው ወይ የሚለውን ከየት ነው የምናስመልሰ አሁን ይሄ ትንሽ ምንድነው የሆነ በግዞት ውስጥ ያለ ነገር ነፃ እንደ ማውጣት ነው አጻፉ መሬት አስመልሶ ለህዝብ ጥቅም እንዲውል እስከዛሬ ምኖች ናቸው እየተጠቀሙ የነበረው የተጠቀመበት የነበረውን ህዝብ እየተጠቀመበት የነበረውን አማኝ እየተጠቀመበት የነበረውን የከተማውን ህዝብ ከወንጌል አማኞች ውጭ ያለውን ዲስሚስ ያደረገ ነው ዘግቶ ያለፈ ነው እሱ ትንሽ ገራ ሌላ ህገ መንግስቱን መታደግ ነው አንተ ያልከው ህገ መንግስቱን የሚያፈርስ ስራ እየተሰራ እንደነበረ አይነት የሚስል ነው ቀጥሎ የኦሮሚያ ክልላዊ መንግስት እንዲሁም የብሾፍቱ ከተማ አስተዳደር ለእምነቶች ሃይማኖቶች ሁሉ በእኩልነትና በክብር እንዲሁም ህግና አቅምን መሰረት አድርጎ የተጠየቀውን አገልግሎት እየሰጠ እንደሆነ ይታወቃል እኛ ምንፈልገው ይህን ነው ማለት ይህን ኛ ጥያቄ ለእምነቶችና ሃይማኖቶች ሁሉ በእኩልነትና በክብር ህግና አቅምን መሰረት አድርጎ የተጠየቀውን አገልግሎት አስተዳደሩ ይስጠን በቃ ይቺኛውን እየሰጠን ነው የተባልነውን ነገር የምር መሰጠት ከተጀመረ የኩሪፍቱ ጉዳይ መፍት ያገኛል እና ለወደፊትም እየሰጠ ይቀጥላል ይህንን ነው እየጠየቅን ያለ ነው እንግዲህ የተጠየቀውን አገልግሎት እየተሰጠ ተብሏል አምሌ አራት በነበረን ቆይታ በተደጋጋሚ ከከንቲባው ጋር የስልክ ግንኙነት ለማድረግ አስተዳደሩ ጋር ለመሄድ ጥያቄ ለመጠየቅ ራሱ ድል ለማግኘት በጣም ከባድ ነው አሁን በዚህ ሰዓት አይደለም የተጠየቀውን እንዳለ እየሰጠ ነው ለእምነቶችና ለሃይማኖቶች በሙሉ በኩልነትና በክብር ህግንና አቅምን መሰረት አድርጎ የተጠየቀውን ነገር የከተማ አስተዳደሩ ይስጠን ይህ ነው ነገር የኛም የእኛም ጥያቄ በዚህ የሚፈታ ነው ሌላኛው ሃይማኖትን ሽፋን በማድረግ የህዝብን የመንግስት ንብረት እንዲባክን ማድረግ አሁንም ህዝብ ላይ ጥያቄ ያለኝ የትኛው ህዝብ ንብረት ነው እንዲባክን የተደረገው እንዲባክን ከተደረገም እናልማ ሲባል ለምንድን ነው እድል ያልሰጠ የሚለውን ጥያቄ ያደርጋል አሁን ለምሳሌ እንዲባክን መሆኑ ከሆነ አሁን ቤተክርስቲያኒቱ የልማት ስራዎችን ስትሰራ የሰራችሁትን ልማት አፍርሳችሁ ሪፖርት አድርጉ ተብሏል አሁን ትንሽ ይጋጫል ክሱ አለማም ነው ከዛ ልክ ማልማት ሲጀመር ደግሞ አፍርሰዋል በሁለት አጣብቀኝ ስጥ ቤተክርስቲያን ይከታታል ማለት ነው ወይም መስራት ስትሰራ እንዲፈርስ ይደረጋል አሁን ነገር ዮ ምድነው ቦታው እንዲለማ ይፈለጋል ግን ማልማት ያለባት ቤተክርስቲያን አይደለችም ይሆናል አጠቃላይ ኮንቴክስቱ ሲ ቦታው እንዲለማ ይፈለጋል ቤተክርስቲያን ታልማ አይ አታም እንዲ ያለሙ የምንፈልጋቸው የተወሰኑ ግለሰቦች አሉ ለምን የሚለውን ጥያቄ በደንብ እንድናነሳ ያደርገናል የማልማት ነገር አንደኛ ቦታውን ኩሪፍቱን ማልማት ዝም ብሎ ሰው ተነስቶ የሚገነባው ጉዳይ አይደለም ፕላን ይጠይቃል እቅድ ይጠይቃል ዲዛይኖች አሉ ያንዳለ በተደረገበት የተደረገ ባለበት ሰዓት እንዲሁም ደግሞ የተጀመሩ ስራዎች እንዲፈርሱ የተጠየቁ ነው ስለዚህ ጥያቄው የልማት ብቻ ቢሆን ቤተክርስቲያን የጀመረችው የልማት ስራ እንዲቀጠል ይፈቀድ ነበር ስለዚህ አስተዳደሩ ለእምነቶችና ለሃይማኖቶች ሁሉ በኩልነትና በክብር ህግና አቅምን መሰረት ያደረገ ስራ እየሰራ አይደለም ብለን መደምደም እንችል ያደርገናል ይህን አስታኩ የተወሰደውን ህጋዊ እርምጃ በሚዲያ ተጽዕኖ ለመቀልበስ የሚለውን አሁን ለምሳሌ ለምድነው ሰዎች ወደዛ መሄዳቸው ያልተፈለገው እንዲታይ ያልተፈለገው ነው አስተዳደሩ ህጋዊ እንደሆነ እርግጠኛ ከሆነ ለምንድነው የፍሬያል ሌላኛው በሚዲያ ተጽዕኖ ለመቀልበስ መሞከር ህገ መንግስትን መናቅ ጭምር ነው እየተደረገ ያለው ጉዳይ ህጋቢ ነው ብለን አናምኑ እንደ ቃለ ቤተክርስቲያን እንደ ቴሌቪዥንም በሚዲያ ተጽዕኖ ለመቀልበስ መሞከር ህገ መንግስትን መናቅ ጭምር ነው የሚለው ጩኸቴን ቀሙኝ የሚለውን በአንት ሐሳብ በሙሉ ተስማምቼ ልለፉ ስለዚህ የኢትዮጵያ ቃለዩት ቤተክርስቲያን አሁን ይህ ቀጥታ ለቤተክርስቲያኒቱ ነው ኢትዮጵያ ቤተክርስቲያን የመንግስትና የትውልድ ሀብትን በሚዲያ ጋጋታ ለመመዝበር መሞከር ተገቢ ለመሆኑን ተገንዘባ በከተማ አስተዳደሩ ላይ የሚዲያ ዘመቻ እንድታቆም በትትና አሁን እየመዘበረች ነው ነው መስለኝ አይደል አሁን እየመዘበረች ነው ሶ ይህን ምዝበራዋን እንድታቆም በትሕትና ይላል መጨረሻ ሲዘጉት በትሕትና እንጠይቃለን ሶ የተወሰዱት ሄደው እንዳይቀርጹ ያለውን ጉዳይ እንዳያዩ የተደረጉት የእኛው ሰዎች ናቸው ያለ ምንም ህጋዊ ማስረጃ ቀጥታ ሄዶ መሬት የተወሰደው የቃሌዎት ክርስቲያን መሬት ነው እየፈረሰ ያለው ቤተ ቤተክርስቲያን የሙያ ማሰልጠኛ ያስታደርግበት የነበረውበት ቤት ነው እየባከነ ያለው የኢትዮጵያ ቃልስ ቤተክርስቲያን ጊዜ ነው እየባከነ ያለው ወይም ደግሞ ጥቅም ላይ ሲያሉ እየቆየ ያለው የኢትዮጵያ ቃልስ ቤተክርስቲያን ኩሪፍቱን ለማልማት የበጀተችው በጀት እና ምዕመኖቹ ያዋጡት ገንዘብ ነው እና ይህንን እንዳለ ድፍን አድርጎ ነው የቢሾፍቱ ኮሚኒኬሽን እያደረጋችሁ ያላችሁትን ሚዲያን ክ እንቅስቃሴ እንድታቆሙ በትትናን ጠይቃለን ምክንያቱም ያ እንቅስቃሴ የትውልድን ውስን ሀብት በሚዲያ ጋጋታ መመዝበር ነው ብሎ እንግዲህ ጨርሶታል እኛ ይሄድን አስተውለናል ተመልካቾቻችን እኛ ይሄ ነው የታየን እንግዲህ ከዚህ ውስጥ ብዙ ሰው ብዙ ይታዩዋል ብ አስባለሁ አሁን ያለውን አመለካከት የከተማ አስተዳደሩ ለቤተክርስቲያን ያለውን አመለካከት ለኩሪፍቱ ማዕከል ለምን ያለውን አመለካከት ለህግ ያለውን አመለካከት ስለ ህግ አፈፃፀም ያለውን አመለካከት እንግዲህ ያንጸባርቅበት ሌላ አማኔ ላይ አንድ ነገር ለመጨመር በሃይማኖት ሽፋን ተብላለች ቤተክርስቲያን በሃይማኖት ሽፋን ነው የተባለው ሃይማኖትም ምንም መቀስቀሽ አላረገች ቤተክርስቲያን ፍትህን የጠየቀችው ግን ይልቁን እኔ የከተማ አስተዳደሩ ከሆነ አይዳውት እኮ እኔ እስካሁን አላመንኩም የከተማ አስተዳደሩ ይህኔ የመጽሐፍ ሞራል አለው እንዲህ ብሎ ይጽፋል ብዬ አላመንኩ ከሆነ ግን በሃይማኖት ሽፋን ተብለናል የሃይማኖት ሽፋን ፈጽሞ አልተጠቀምነው ሃይማኖትን ሽፋን አላደረግንም የወንጌላውያን አማኞች አባላት በመሆናችን ነው ይሄ የተፈጸምብን ብለን አልጨውንም በቃ ህጋዊ ይዞታ ነበረን ተነካ ነው እኛም የምናስተላልፈው ይህንን ማንም ይሁን ማን መግለጫ ላወጣው አካል ፖለቲካዊ ሽፋን አታስይዞት ፖለቲካዊ መልክ የፖለቲካ ጨዋታ አታርጉት ህገ መንግስትን መናቅ ህገ ማስከበር የህዝብ መብትና ጥቅም ሁሉ የቃል አጋጋታ ምንም ውሃ አይቋጠር የሃይማኖት ሽፋን ብላችኋል በሃይማኖት ሽፋን የሰራ ነው አንዳችም ስራ የለም ይልቁንስ ጉዳዩን የፍትህ ጥያቄ የአንድ ተቋም የይዞታ የአንድ ተቋም የይዞታ የፍትህ ጥያቄ እንጂ ፖለቲካዊ ሽፋን ለማስያዝ እንደው ባትቀባቡት ለህሊና የማይመጭ ራሳችሁ የምታውቁትን እውነት ከህሊናችሁ ጋር ባትጣሉ ህገ መንግስትን መናቅ ህገ መንግስትን ማስከበር የህዝብ መብትና ጥቅም ምናምን የሚሉ ይሄ በፖለቲካው ዓለም የተለመዱ እንትኖችን ከሱ ጋር ባይያያዝ ማለት ነው ቤተ ክርስቲያን አላማዋም አይደለም በምንም መልኩ ከፖለቲካ ጋር የሚነካካ ጥያቄ የላትም ቤተ ክርስቲያን ቤተ ክርስቲያን ነች መንፈሳዊና ሁለንተናዊ ልማት ላይ የምሰራ ተቋም የቤተ ክርስቲያን አባላት የየግል የፖለቲካዊ አቋም ሊኖራቸው ይችላል ሰ ይሄ ተቋማዊ ጥያቄ ነው ተቋማዊ ጥያቄ በሃይማኖት ሽፋን ተቀባብቶ የቀረበ አይደለም ፍለፊት የፈጠጠ የይዞታ ጥያቄ የፍትህ ጥያቄ ጉዳይ ነው ይልቁን እኛን የሃይማኖት ሽፋን ከምትሉን እናንተ የፖለቲካ መጫወቻ ካርታ አርገው ባይመዙት የፖለቲካ ሽፋን መቀባባት ነገር ባይኖር ማለት ነው እዚ ላይ አንድ ሀሳብ ለመጨመር ይህ ጉዳይ በፍርድ ቤት ተኪዶ የፍርድ ቤት ለቤተ መወሰኑን በጣም በተደጋጋሚ ተናግረናል ህግ ፍርድ ቤት በህግ ለቤተ ክርስቲያን መወገኑን ከዚህም በኋላ ያ ፍርድ ቤት የወሰነውን ህግ የከተማ አስተዳደሩ ጥሶ ወይም ደግሞ ያንን ሳይቀበል እርምጃዎቹን ወስዷል ከዚህ በኋላ ነው ነገሮች ሄደው እስከ ጠቅላይ ሚኒስተር ጽፈት ቤት ድረስ ጉዳዩ የሄደው የህግ ጉዳይ አጠቃላይ ያለው ህጋዊ የሆነ እርምጃ ተከትሎ ይህን ቦታ ቤተክርስቲያኒቱ መልቀቅ አለባት የሚለው በህግ ደረጃ ሙሉ በሙሉ ከተወሰነ በኋላ ይህ የተጀመረው ነገር ቢደረግ ህጋዊ ይሆን ነበር አሁን ያለ ውሳኔ ያለ አካል ምንም ይሁን ማለት ከዚህ በኋላ የሚመጣው ውሳኔ ምንም ይሁን ቤተክርስቲያኒ ትስጥ ይሁን ቤተክርስቲያኒ አትስጥ ይሁን ቤተክርስቲያኒ ይሁን ከዚህ በኋላ የሚወሰኑት ውሳኔዎች እስካሁን የተደረገውን ነገር አንዱንም ህጋዊ ማድረግ አቅም የላቸው እና አሁን ሰዎች ይህንን ስናነሳ አንዳንዶች ቤተክርስቲያኒቱ በኩሪፍቱ ማካከል ላይ አለማልማቱ አንድ ቅሬታ ያቀርባሉ ቤተክርስቲያኒቱ በነበራት ቆይታ ስለ ማልማቱ ያለን አመለካከት ምንም ይሁን ምን አሁን እየተደረገ ያለው ጉዳይ በየትኛው አቅጣጫ ቢታይ ህጋዊ መሆን አይችልም እና ቤተክርስቲያኒት ውስጥ ላላለማሽ ነው ቤተክርስቲያኒቱ እንደዚህ ስላላደረገች ነው የሚለው ሐሳብ እዚያ አሁንኛ ምናወራው ነው ጭብጥ ፊት የመቆም አቅም የለው እና ለዚያ ነው በምንም አይነት መንገድ ቢሆን መኬድ ያለበት ህጋዊ መንገድ ሳይኬድ ነው ሰዎች ወይ ደግሞ የከተማ አስተዳደር አሁን እያደረገ ያለውን ጉዳይ እያደረገ የሚገኘውን የሚለውን ለማስመር ነው እዚህ ላይ ተጨማሪ ሀሳብ ካለ በዚሁም ደግሞ በሚዲያዎች ላይ እየሰራ ናቸው ያለነውን ሀሳቦች ቤት ብታጋራ እሺ አመሰግናለሁ በጣም አማኒ አንደኛ ያየሁትኝ እዚኛው ፖስቱ ላይ ምናልባት ፌስቡክ ላይ ሌላም ሰዎች ገብተው ማየት ይችላሉ የተሰጡትን ኮሜንቶች በሙሉ የማየት እድሉ ነበረን እና እዛኛው ያየሁት ነገር ምንድን ነበር ኦልሞስት ወደ 8 ፐርሰንት የሚሆነው ኮሜንት ፖዚቲቭ ነበር ፖዚቲቭ የሆነበት ምክንያት እንዴት ነው ቤተክርስቲያን ልክ ነች ነው ኦልሞስት ከ30 በላይ ስትጠቀምበት የነበረ የራሷ ይዞታ የሆነ እንደሆነ ብዙ ሰዎች ሲናገሩ ነበር ኢንዘሴም ታይም ደግሞ በጣም ኔጌቲቭም ደግሞ ኮሜንቶች ደግሞ ነበሩ ከሽሜ ጋርም እያየናቸው ነበር የነበሩት እና እነዛ ኮሜንቶች ደግሞ ምንድን ነበሩ ልክ ነው ውሳኔው ልክ ነው ስለ ጮኋቹ ምንም አታመጡም አይነት የተወሰኑ ኮሜንቶች ነበሩ እነሱንም አይተ ሀያ ፐርሰንት ብንሰጠው በጣም ማጋነን ሊሆን ይችላል ይችላልን ከዛም ያነሰ ነው የሚሆነው እና እያንዳንዱን እነዚህን ኮሜንት የሰጡት ሰዎች እነማን የሚለውን አንድ በአንድ የሁሉንም ሰዎች አካውንት ከፍቼ የማይት ድሉ ነበር እና በጣም በሚያስቅ ሁኔታ ኮሜንት ያደረጉት ሰዎች አጠቃላይ ተመሳሳይ ቦታ ላይ ነው ያሉት ተመሳሳይ አይነት ሰዎች ናቸው እና ማጋናን ካልሆነ የዛው የቀበሌው ሰራተኞች እንደሆኑ ያስታውቃሉ የኮሚኒኬሽኑ ሰራተኞች እንደሆኑ ያስታውቃሉ ፕሮፋይል ፒክቸራቸው ተመሳሳይ ፖስት ያደረጓቸው ነገሮች ተመሳሳይ ሀሳባቸው ተመሳሳይ ስለዚህ አሁን እነሱም እያደረጉ ያሉት እንዴት ነው ይሄ ሶሻል ሚዲያ አርሚ የሚባል ነገር አለ እንዴት ነው አንድ ሰው አርባ ፌክ አካውንት ይከፍትና አንድ ኮሜንት ላይ ገብተው አርባ ኔጌቲቭ ኮሜንት ብታይ አንተ የምታስበው ይሄኛው ብዙ ጊዜ ያው ቴንደንሲው ብዙ ሰው ወደሚደግፈው የመሄድ ቴንደንሲ ያለን እንደ ሀበሻ ስለዚህ ወደዛ የመሄድ ሀሳብ አላቸው ተብሎ ስለሚታሰብ በእንደዛ ነው ግን ጥበብ የጎደለው ሙቭ እንደሆነ ያስታውቃል ምክንያቱም ተመሳሳይ ፕሮፋይል ፒክቸር ያላቸው ሲያጋሯቸው የነበሩ ምስሎች ኦልሞስት ተመሳሳይ ናቸው ስለዚህ ኔጌቲቭ ሀሳብ ያለው የአንድ ሰው ሀሳብ ነው ብንል አፌን ሞልቼ መናገር የምችልበት እንደሆነ እንትን ይላል ባለፈ በጣም ደስ ያለኝ ይሄኛው የሚዲያ ጋጋታ የተባለ ወይም ደግሞ እኛ ለሚዲያ መጮኋችን ለውጥ እንደሚያመጣ እነሱም ገብቷቸዋል ለውጥ ስለሚያመጣ ነው አቁሙ የተባለው። እና ለውጥ የሚያመጣ ነገር ላይ ደግሞ ቤተክርስቲያን ድሮም አሁንም ወደፊትም አታቆምም። ስለዚህ አሁንም እኔ ማስተላለፍ የምፈልገው መልእክት ምንድንነው ለኮሚኒኬሽኑ ይሁን በዛም በኩል ሆኖ ደግሞ ይሄኛው ነገር እንዲወሰድ እየተጉላሉም ሰዎች ቤተክርስቲያን አታቆምም አሁንም ቤተክርስቲያን አታቆምም አናቆምም እግዚአብሔር ረድቶን ሶሻል ሚዲያዎቻችን ላይ ፖስት እያደረግን ነበረ አሁን አሁን የምናገራቸው ቁጥራዊ አህዞች በዚህ ሰባት ቀን የነበረውን ሙቭመንት ምን ያህል ሰው ተመልክቶታል የሚለውን ነው እየቀጠለ ያለ ኦልሞስት አሁን ዛሬ አሁን አዲስ አዲስ ሙቭመንት ጀምረናል ከዚህ በፊት በነበሩት እንደ ሙቭመንት እንኳን ሳንይዘው እዚህ ስቱዲዮ እስከገባንበት ጊዜ ድረስ ኦልሞስት ቲክቶክ ላይ ብቻ በሰባት ቀን ውስጥ ወደ 66ስ 555 ሰዎች እነዚህን ምስሎች አይተዋቸዋል ወይም ደግሞ ስለ ኩሪፍቱ ዝማሌልም የሚለውን ምስል ተመልክተውታል ወደ 11314 የሚሆኑ ሰዎች እነዚህም ቪዲዮዎች አጋርቷቸዋል አሁን ሳነሳ ቁጥሩ ብዙ ሊመስል ይችላል ግን ቲክቶክ ያለን ተከታይ ቁጥር እዚህ ቢሮ እስገባ ድረስ ስቱዲዮ እስክንገባ ድረስ ያለን ተከታይ ቁጥር 120 ብቻ ነው 120 ተከታይ ኖሮን ካለን ተከታይ የበለጠ ሰው አይቶታል ቪዲዮ ወደ 5 ሺህ የሚሆኑ ሰዎች ኮሜንት አድርገዋል 5 ሳ ሰው ቀልድ አደለም ስሜታቸውን ገልጿል ስለዚህ እሱኛው ላይ የሰራ ነው አናላሲስ የሚለው ምንድን ነው አብዛኛው ሰዎች የተጠቀሟቸው ኪወርዶች አሉ ኮሜንቶች ላይ የተጻፉ ኪወርዶች አሉ ከነዚህ ከፍተኛውን ቦታ የሚዘው ኪወርድ ፍትህ የሚል ቤተ ክርስቲያን ፍትህ ትፈልጋለች አሁን ቃል ህይወት ፍትህ ትፈልጋለች ፍትህ ፈልጋል እንደ ወጣት ምናልባት ወጣትም ኛ ወጣቱን ወክለን እንደ ወጣት እንደ ቃል ህይወት ወጣት ፍትህን እንፈልጋል ፍትህ እንዲሰጠን እንፈልጋለን ፍትህ ከእግዚአብሔር ዘንድን ያለው አዎ ግን በምድርም ደግሞ ፍትህ እንፈልጋለን ስለዚህ በጣም ብዙ ሺህ ሰዎች ፍትህ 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 እያሉን ያሉት ስለዚህ አሁን ፍትህ ብለን መጮሐችንን እናቆማለን ወይም ትልቁ ጥያቄ መመለስ ያለበት ቤተክርስቲያንም እንደ ህይወት ቲቪም ደግሞ ፕሮዳክሽን ላይ እንዳለም ሰው ፍትህ ብለን መጮኋችንን አናቆምም ማለት ነው በሰባት ቀን ውስጥ ይህን ያል ሰው በቲክቶክ ብቻ ሪቻውት አድርገናል ፌስቡካችንን ብንመለከት ወደ መቶ ሰባት ሺህ የሚሆኑ ሰዎች ቪዚት አድርጓል ገብተው ሳይታችንን በዚህ ሳምንት በጣም ኦልሞስት ከፍተኛ ከፍተኛ የሆነ ትራፊክ ነበር የኛ ዌብሳይቶቻችን ላይ ማለት ነው የሚያሳየው ወደ 23600 የሚሆኑ ሰዎች ሼር አድርገዋል ወደ 60 ሰዎች ኮሜንት አድርገዋል እነዚህ ደግሞ ከፍተኛ ቁጥር ያላቸው ማለት ነው ስለዚህ አሁን እየተነካ ያለው እዚህ ጋር አንድ ተቋም አይደለም አሁን ቃለ ህይወት ጋር መተን የሆነ አጥር ስለታጠረ ወይ የሆነ ገነትን ስለተባለ ኦፌንድ እየሆነ ያለው የሆነ አንድ አስር ግለሰብ አይደለም ወይ ደግሞ አንድ የሆነ ቢሮ አይደለም ኦፌንድ እየሆነ ያለው አምስት ሚሊዮኑ የወንጌል አማኝ ነው እየተነካ ነው ከዚኛ ውስጥ በስነስርት እንደው ኮምፓይል ሳናደርግ ዘመቻ እናድርገው ሳንል ምን ሳንል በራሱ ተነሳሽነት ነው ሰው ይሄን ነገር እያደረገ ያለው ማለት ነው ግን ኦልሞስት አሁን አብዛኞቻችን ፕሮፋይላችንን እንቀይር ዘመቻ ጀምረናል ስለ ኮሪፍቱ ዝም አልልም የሚል የተዘጋጀ ፕሮፋይል ስላለ በጣም ብዙ ሰዎች እሱኛውን እያጋሩት እየተመለከትን ያለ ነው ፕሮፋይላቸውን እየቀየሩ ነው ያሉት እንደዚህ አይነት ነገር ማድረጋችን ወይም ደግሞ እንደዚህ አይነት የሚዲያ ዘመቻ መክፈታችን የሚያመጣው ለውጥ ምንድን ነው አንደኛ ኦፌንድ እየሆነ ያለው ማህበረሰብ ብዛት ምን ያህል እንደሆነ ሲያቅ መንግስት ትኩረት እየሰጠ ይመጣል ስለዚህ አሁን የመጀመሪያው ይሄኛውን ነገር የምንቀጥልበት አንደኛው ምክንያታችን ፍትህ እንዲሰጠን ፍትህን ደግሞ የሚሰጠን መንግስት ስለሆነ አሁን ላይ ያው ሁላችንም እግዚአብሔር ይመስገን እንጠየቅበታለን አሁን እያደረግን ላለነው ነገር እየወሰድን ላለነው እርምጃ ነገ የት የተሰማኝ ጠያቂ አለ ጠያቂ የሌላት ቤት አይደለችም ቤቷ ጠያቂ አላት ስለዚህ ጠያቂው ሲመጣ ይጠይቀናል እንጠየቅበታለን ግን እዚህም ደግሞ ባለንበት ከሰዎች ጋር እስከኖረን ሰዎች ነንኛም ስለዚህ በዚህኛው ህግ እንተዳደራለን ሁላችንም ስለዚህ ህግም ደግሞ ፍትህን እንዲሰጠን እንፈልጋለን ስለዚህ ፍትህ እንዲሰጥ አንደኛው ምክንያት የሁላችንን መነሳሳት ይፈልጋል ስለዚህ የሚዲያው ዘመቻው ይሄ በዚህኛው ሳምንት የዚህኛው ሳምንት ብቻ የሰራ ነው አናሊሲስ የሚያሳየን በጣም ብዙ ወገኖች ከኛ ጋር እንዳሉ ነው ስለዚህ ይሄኛውን እኛ ደግሞ አብርተን የምንቀጥልበት ይሆናል የመጀመሪያው እያደረግን ያለ ነው እና የምናደርገው ፕሮፋይል ፒክቸሮቻችንን መቀየር ነው ምናልባት አላየንም የሚባል ነገር እንዳይመጣ ነገር ፍርድ ቤት ሲካሄድ ነገር የሆነ ቦታ ስንመጣ እኛ እኳ አልሰማንም እንዳይሉ ሁላቸውም ሰምተዋል ማለት ነው ምክንያቱም ያጋዱት ሰዎች በጣም ብስሉሆን ሁሉም ሰው ሰምቷል ስለዚህ በጣም በሚያስቅ ሁኔታ እኛ አልቀሰቀስንም ቤተክርስቲያን አሁንም ደግሜ ይናገራለው ቀስቀሳ አላደረገችም ውጡ ረብሹ ድንግ አንሱ ሰላማዊ ሰልፍ እንታምናል አላለች ግን ኦልሞስት ከሞያሌ ድረስ ይሄኛው ሙቭመንት ተዛልቆ ከሞያሌ ሁሉ ሳይቀር ፎቶዎች እየደረሱ ያሉት ስለ ኮዲፍቱ ዝም አለም ብሎ ሞያሌ ያለ ወገን ይመለከቷል በቃ ይመለከቷል ሞያሌ ያሉ ቡታጅራ ያሉ ወገኖች ፎቶዎችን እያጋሩ ያሉት አሁን የእነሱን ምስሎች ምናልባት ገብተው ማየት ይችላሉ ስለዚህ የመጀመሪያው የሚሆነው የፌስቡክ ላይ እንትን ከፍተናል ከዛኛው ባለፈ በዚህ ሶስት ቀን ውስጥ አሁን የምንጀምረው ቀጣዩ ቤተክርስቲያን ትልቁ የምታምነው ቅድም እንደተባለው ቅድም ሽሜም ሲናገር ነበረ ቤተክርስቲያን የታጠቀችው መሳሪያ የለም። መሳሪያው የሰማይ ነው እና ትልቁ ለውጥ ያመጣል ብለን እንደ ቤተ የምናምነው ጸሎት ስለሆነ በቀጣይ ቀናት የምናደርገው ምንድነው የቀጥታ የጸሎት ፕሮግራሞችን ማዘጋጀት እንጀምራለን ኦልሞስት ከነገ ጀምሮ ሁሉም ሰው በየግሉ በየቤቱ ጸሎት ያደርጋል ግን ከአርብ ጀምሮ ደግሞ ሶሻል ሚዲያዎቻችን ላይ የቀጥታ የጸሎት ፕሮግራሞችን እናዘጋጃለን እግዚአብሔር ፍትህን እንዲሰጣል እውነተኛውን ፍትህ እሱ እግዚአብሔር የሰዎችን ልብ እንዲያራራልን የመሪዎችን ልብ እንዲያራራለን የጸሎት ፕሮግራሞች እናደርጋለን ስለዚህ ቀጣዩ ሙቭመንት የሚሆነው እነዚህን የጸሎት ፕሮግራሞች በተቻለ መጣን ሁሉም ሰው ስልክ አለው ሁሉም ሰው ላፕቶፕ አለው ሁሉም ሰው ኢንተርኔት አለው አሁን ላይ ስለዚህ ተደራሽነቱ በጣም ሰፊ ነው የሚሆነው እዚህ መምጣት አይጠበቅበትም ደብረዘይት ሜድ አይጠበቅብንም በየቤቶቻችን ሆነን ስለ ኩሪፍቱ የምንጸልይበት ይሆናል ይሃኛውንም ዘመቻ ወደ ሚዲያ የምናመጣው ነው የሚሆነው ህይወት ቲቪ ይሄንን ደግሞ ትልቅ ሮል ወስዶ የሚጫወት ይሆናል ማለት ነው ማመስገን የምንፈልገው ደግሞ ትልቅ አሁን ወደዚህ ወደ ድምፃችን ይሰማ ፍትህ ይስፈን አሁን ዴቭ እንዳለው እንቅስቃሴ በመግባት የወላይታ ዞን ወንጌላውያን አማኞች ህብረት የወላይታ ዞን በጣም ምስጋና ይገባቸዋል ቀድመው የአቋም መግለጫቸውን በመላክ ከቤተ ክርስቲያን ጋር ያላቸውን አጋርነት በማሳየት ቀዳሚ ሆነዋል እና ዛሬ በህይወት ቲቪ ጊዜ በአየር ላይ ውሏል ይሄ ነገር እነሱንም የኢትዮጵያ ቃልስ ቤተክርስቲያን የክርስቲ ማካከል በተመለከተ የወላይታ ዞን ንግል ማኞቻ ቤተክርስቲያናት ካውንስል መግለጫ ሰጥቶ ነበረ በጣም ከጎናችን ስለቆማችው በጣም እናመሰግናለን እንደዚህ የካውንስል ጉዳይ ሲሆን ይህ የወላይታ ቀጠና ብቻ አይደለም የቃልስ ግን የካውንስሉ ነው ይህንን መግለጫ የሰጠው በጣም እናመሰግናለን እንግዲህ በዚህ ሳምንት ብቻ ወደ 5 ሺ ሰዎች የቲክቶክ አቀውንታችንን ቪዚት አድርገዋል ጎብኝተዋል ወደ 60 ሰዎች ፌስቡክን ደግሞ አይተዋል ስለዚህ የበለጠ ደግሞ ብንሰራ ጉዳዩን የራሳችን ብናደርገው የራሳችን አንድ አሻራ ብናሳርፍ ብለን ነው እንዴት እያንዳንዱ ነገሮች ማድረግ እንደምንችል እንዴት ነው በማህበሪያ ሚዲያዎቻችን እኛን መከታተል የምትችሉት እንዴት ነው ለሌሎች ማጋራት የምትችሉት ከእናንተ ማድረግ የሚጠበቀው ከእያንዳንዳችን ሶሻል ሚዲያ ከምንጠቀም ስማርትፎን ከምንጠቀም ሰዎች ምንድነው ነው የሚጠበቀው የሚለውን ደግሞ እንከታተላለን ማለት ነው ከዚህ በመቀጠል ሱ ወደ እናንተ ይቀርባል እሺ አማኔ ያመሰግናለሁ በጣም የመጀመሪያ የምናየ የሚሆነው የዩቲብ ቻናላችን ይሆናል የዩቲብ ቻናላችንን ለማግኘት ሰርች የሚለው ዩቲብ ላይ ገብተን ሰርች የሚለውን ባር በመክፈት ህይወት ቲቪ ብለን እንጽፍና ሰርች እናደርጋለን ከዛ በኋላ የሚመጣለን የመጀመሪያው ህይወት ቲቪ የሚል እና የህይወት ቲቪ ሎጎ ያለው እንዲሁም ከ6300 በላይ ሰብስክራይበር ያለውን ቻናል በመክፈት የምናደርገው ነገር የሚሆነው ሰብስክራይብ የሚል በተናለ እሱኛውን ሰብስክራይብ እናደርጋለን ሰብስክራይብ ማድረግ ብቻ ደግሞ ሳይሆን ከጎን ያለችው አንደውል ኦል የሚለው ላይ እናደርጓለን ይሄ ምንድን ነው እያንዳንዱ ከቤተ ክርስቲያን የሚመጣውትን መረጃዎች እውነተኛ መረጃዎች በዚህኛው ፔጅ ነው የምናጋራው ዜናዎች የምናደርሰው በዚህ ነው የሆኑ እየተፈጠሩ ያሉ ነገሮችን እንዳለ የምናጋራው በዚህ ስለሆነ እያንዳንዱን የምናጋራውን ዜና ለማግኘት ህይወት ቲቪ የሚለውን ይሄኛውን ሰርች በማድረግ ማግኘት ይችላሉ ማለት ነው ከዛኛው ባለፈ የፌስቡክ ፔጃችን ነው የሚሆነው ቀጣይ ፌስቡክ ብለን እንገባለን ፌስቡክ ላይ ከገባን በኋላ ሰርሽ ባራችን ላይ ሄደን ይሄኛው ደግሞ የኢትዮጵያን ቃል ህይወት ቸርች ኢትዮጵያን ቃል ህይወት ህይወት ቸርች ሄድ ኦፊስ ብለን በመግባት የምናገኘው የመጀመሪያ ይሆናል በዚህኛው ፔጃችን ከ 5 አካባቢ የሚሆኑ ተከታዮች እና አ ላይኮች አሉት እዚኛው ላይም በመግባት በየቀኑ የምናደርጋቸውን ሙቭመንቶች መጋራት መመልከት የምትችሉ ይሆናል ይሄኛውን ፔጅ ላይክ ያላደረጋችሁ ላይክ እንድታደርጉ ፎሎ እንድታደርጉ በጌታ ፍቅር እናሳስባለን ከዛኛው ባለፈ ደግሞ ፌስቡክ ብቻ አይደለም በቴሌግራም ላይም አለን ቴሌግራም ላይም ደግሞ ገብታችሁ የኢትዮጵያን ቃል ሪሰርች ሄድ ኦፊስ ብላችሁ ብትፈልጉ የሚመጣላችሁ ነው እሱኛው ደግሞ 1918 የሚሆኑ ሰብስክራይበሮች አሉት እዛኛው ላይም መረጃዎችን ቶሎ ቶሎ የምናደርስ ይሆናል የኛውን ውይይት ከእናንተ ጋር ሆነን ስንመራ የቆየ ነው ኒያማሌ ሊብሶ ባልደረባዊ ሽመልሳይሌ እንዲሁም ባልደረባዊ ዳዊት ጫራ በጋራ በመሆን ነው እንግዲህ ስለ ኩሪፍቱ መጫዋችን ስለ ኩሪፍቱ ፍትህ መጠየቃችን አናቆምም ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ